ይመስላል እንዴት አላችሁ ተከታታዮቻችን ሁሉ መልካም ነው ይመስገን አምላክ ይመስገን ፈጣሪ አለውላችሁ ያልኩኝ ይሄ ምስጢር የተባለው ቻናላችን ነው እንኳን ደህና መጣችሁ እንኳን ደህና ቆያችሁ ያልኩኝ ሰላም ለእናንተ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት ምንድነው ፓርት 2 ይሆናል ማለት ነው የኢመርጂንግ ቴክኖሎጂ ቻፕተር 2 የ12ኛ ክፍልን ሁለተኛውን ክፍል ይሆናል ማለት ነው ታዲያ ይሄን ቪዲዮ ላይክ ሰብስክራይብ ሼር ያደርጋችሁ ለወንድሞቻችሁ ለአጋሮቻችሁ እንድታደርሱልን ብዙ መልእክታችንን እናደርሳለን ወደ ትምህርቱ እንሂድ መልካም ጊዜ መልካም ቆይታ ኦኬ ዛሬ ደግሞ ይዤላችሁ የመጣሁት ምንድነው ፓርት 2 ይሆናል ማለት ነው ፓርት 2 ላይ ስንመጣ ደግሞ ያው ቢግ ዳታ ባለፈው ፓርት 1 ኢመርጂንግ ቴክኖሎጂን አይተናል ፓርት 2 ላይ ደግሞ ምን አለ የሚለውን እስኪ አብረን እንመልከት መልካም ጊዜ ኦኬ እዚህ ላይ የሚለን ክላውድ ኮምፒውቲንግ ነው ክላውድ ኮምፒውቲንግ የሚለው ሐሳብ ከየት ነው የመጣው ካልን ቅድም ባለፈው ፓርት 1 ላይ ስንመለከት የነበረው የዳታቤዙን እዛ ላይ ያሉትን ዳታዎች መረጃዎችን አክሰስ አድርጎ የመጠቀም ሰርቪስ የመስጠት ሂደት ነው ምን የሚለን ክላውድ ኮምፒውቲንግ የሚለን ማለት ነው ስለዚህ እዚህ ላይ እስኪ ያንዳንዱን እስኪ እንመለከታለን ማለት ነው እዚህ ጋር ምን ይላችኋል ክላውድ ኮምፒውቲንግ is defined as storage access data and computing service over the internet ይላችኋል ስለዚህ ምንድነው ክላውድ ኮምፒውቲንግ ብለን የምንጠራው ዲቫይስ ዲፋይናስ ስቶር የማድረግ ዳታን መረጃ ከዛ በተጨማሪ ከዛ ላይ ዳታዎችን መረጃዎችን ምን ማድረግ አክሰስ የማድረግ ሂደት ምን ተብሎ ይጠራል ማለት ነው ክላውድ ኮምፒውቲንግ ካልኩሌት ምን ሪትራይቭ ማድረግ የሚባለው ነው አር ኮምፒውተር ምንለው ስለዚህ ክላውድ ኮምፒውቲንግ ስንል ደግሞ መረጃዎችን ዳታዎችን ክላውድ ላይ መማረግ ነው ዳታዎችን መማረግ ስቶር ማድረግ ካስቀመጥለው ደግሞ ዳታዎችን እንዳስፈላጊነቱ እንደምትፈልገው ወስዶ መጠቀም የሚለው ነገር እዚህ ላይ ያተኩራል ማለት ነው it is does not store any data any personal computer ይላችኋል it is does not store any data on your computer your personal computer እና compute service like server data storage network data etc are available of on demand ይላችኋል ስለዚህ ምንድነው ያላችሁ ያለው ክላውድ ኮምፒውቲንግ ሰርቪስ የምንለው ላይክ ሰርቨር ዳታ ስቶሬጅ ሊሆን ይችላል ኔትወርክን ሊሆን ይችላል ዳታቤዝ ሊሆን ይችላል እነዛን እንደ ፍላጎታችን የመጠቀም ሂደት ነው ምን ብለን የምንጠራው ማለት ነው ኮምፒውቲንግ የምንለው ወይም ኮምፒውቲንግ ሰርቪስ ብለን የምንጠራው ማንን መጠቀም ሰርቨሩን መጠቀም ዳታ ስቶሬጁን መጠቀም ኔትወርኩን መጠቀም ዳታቤዙን መጠቀም የሚለው ነገር እዚህ ላይ ያተኩራል ከዛ ምን ይላችኋል The main advantage of cloud computing is giving access to many users from the single data center which allow users to store, access their data over the internet without the limitation ይላችኋል you see ስለዚህ ምንድነው ያለን ያለው which allow users to store and access their data over what through internet ነው ማለት ነው ስለዚህ ኢንተርኔት ከሌለ ክላውድ ኮምፒውቲንግ የሚባል ነገር አይታሰብም ማለት ስለዚህ ዳታዎችን መረጃዎችን የተቀመጡትን ሴንትራል ዳታቤዝ ላይ የተቀመጠን ዳታ መረጃ መማረግ ነው ስቶር እዛ ዳታቤዝ ላይ ስቶር እናደርጋለን ከዛ ላይ አውጥተን የመጠቀም ሂደት without a limitation we call it cloud computing ብለን የምንጠራው ይሄ ነው ማለት አድቫንቴጁ ይሄ ነው ከዛም ይላችኋል the goal of cloud computing is to provide easy flexible access computing resources and IT service ይላችኋል ስለዚህ ኢንተርኔት ኢንፎርሜሽን ቴክኖሎጂ ሰርቪስን የምንጠቀምበትን ሂደቶችን ምን አድርጎልናል ማለት ነው provide easily and flexible access to the computing ይለናል ማለት ስለዚህ እነዚህን ፖይንቶች እዚህ ላይ እንዳርስ ከዛም ይላችኋል various which hardware and software components are required for proper use of cloud computing model ይላችኋል በክላውድ ኮምፒውቲንግ ሞዴል አማካኝነት ሃርድዌር እና ሶፍትዌሮችን ምን ማድረግ የመጠቀም አክሰስ የማድረግ ሂደትን ስሩ ክላውድ ኮምፒውቲንግ ሞዴል ውስጥ ይካተታሉ ማለት ስለዚህ ክላውድ ኮምፒውቲንግ ሞዴል የሚባሉት ሁለት አይነት ሞዴሎች አሉ ዲፕሎይ ሞዴል የሚባልና ሰርቪስ ሞዴል የምንላቸው አሉ እሱን በኋላ ስንመጣ እንመለከታለን ማለት ስለዚህ እነዛ አክቲቪቲ ክላውድ ኮምፒውቲንግ የሚያደርጉ ኦርጋናይዜሽን ስንመጣ እነማን አሉ ምን ይላቸው ኤግዛምፕል ኦፍ ክላውድ ቤዝድ ሰርቪስ የሚሰጡት እነማን ናቸው በት ኖት ሊሚት እነዚህ ብቻ አይደሉም ሌሎችም አሉ እነማን ጂሜል አለ ጉግል ማፕ አለ ከዛ አማዞን ኔትፍሊክስ ምንለው አለ ፔፓል ስፔዌ አዶቤ ክሬቲቭ ክላውድ ኪኒ ተብሎ የሚጠሩት እነዚህ ሳም ኤግዛምፕል ኦፍ ምኖች ናቸው ማለት ነው ክላውድ ቤዝድ ሰርቪስ ብለን የምንጠራቸው እነዚህ ናቸው ማለት ነው ከዛ ሲቀጥል ምን ይላችኋል benefit of cloud computing what's the benefit of cloud ምንድነው የምናገኘው benefit ከዚህ cloud service ከምንላቸው ወይ cloud computing ከምንለው ውስጥ ምን አይነት ጠቀሜታዎች አድቫንቴጆች አሉ ብለን ስንመለከት accessibility and mobility ነው
ስለዚህ anywhere any place ሆናችሁ ዳታ መረጃችሁን ከሰርቨራችሁ ላይ አክሰስ ማድረግ መጠቀም ትችላላችሁ። ማስቀመጥም መጠቀም አክሰስም ሪትራይቭ ማድረጋችሁ መጠቀም 24 ሰዓት 7 ቀን በቀን ውስጥ 24 ሰዓት አለ 7 day in a week እና አመቱ ሙሉ 365 ቀኑ ማድረግ ትችላላችሁ አክሰስ ማድረግ ትችላላችሁ። ስለዚህ one of the benefit ይሄ ነው ማለት። ስለዚህ ይላችኋል user may access their tools from anywhere, anytime, from any types of device, as long as they are connected to the internet, which one of the most significant to the benefit of the cloud ይላችኋል። you see በየትኛውም ዲቫይስ በሞባይላችሁ ሊሆን ይችላል፣ በፒሲያችሁ ሊሆን ይችላል፣ በየትኛውም አይነት መማር ትችላላችሁ። ዩዚንግ ኢንተርኔት የፈለጋችሁን አክሰስ ታደርጋላችሁ። ስለዚህ any place anywhere ለዛ ነው ሞቢሊቲ ላይ ስንመጣ ዘጋ አክሰስ የምናደርገው በየትኛውም ቦታ ሆነ በየትኛውም ኤንቫይሮንመንት ሆነ ነው ማለት ነው የሚላችኋል እዚህ ጋር። The ease of access of data cloud enable you to rapidly store or retrieve resources from the distant servers, work from any location with an internet connection, communicate with peers without being physical present in a physical the same space. Okay? ስለዚህ ዳታዎችን መረጃዎችን በአንድ ቦታ ሁለታችንም ዳታ መረጃም ያለበት ስፍራ እኔም እዛው ሆነን ሳይሆን ዳታውን አክሰስ የሚያደርግበት ሰርቨር any place anywhere ሆኖ any ቦታ ሆኜ ማድረግ እችላለሁ ማለት ያንን ዳታ መረጃ አክሰስ ማድረግ መጠቀም እችላለሁ። ስለዚህ ይሄን ሁላ ያመቻችልኝ እሱ ስለሆነ ስለዚህ one of the advantage ወይ benefit of cloud computing የምንለው ይሄ ነው። ለዛ ነው accessibility mobility የመጨረሻው ይላችኋል cloud based services supporting include inclusive technology which technology voice recognition ቮይስ ሪኮግኒሽን ብለን የምንጠራው መረጃችን ዳታ ወይ የሆነ አክሰስ ለማድረግ ስንፈልግ በቮይሳችንም እንደማድረግ አይደንቲፋይ በማድረግ ማይንድ ማፒንግ እንደገና ወርድ ፕሪዲክሽን አያቻር ወርድ ይሄ ከዚህ ቃል ጋር አንድ ነው ወይስ አይደለም የሚለው ፕሪዲክት የሚያደርግ ቴክስት ቱ ስፒች ወይንም ቫይስ ቨርሳል ስንወስድ ደግሞ ስፒች ቴክስት የሚቀይሩ አርቲፊሻል ኢንተለጀንስ ግባቶች ሁላ እዚህ ጋር ኤዲት ለማድረግ ያገለግላሉ። ከዛ ቀጥሎ የሚላቸዋል to accommodate special learners ኦኬ። ስለዚህ ስፔሻል ለርነሮችን ምን ያደርጋል ሳፖርት ያደርጋል። ይሄ ቴክስትን ስፒችን ቴክስት ከቀየረልን በዛ መልኩ ምን ማድረግ እንችላለን ማለት ነው ነገሮችን ምን ማድረግ እንችላለን ማቅለል እንችላለን። ስለዚህ the first one is accessibility and mobility ላይ የሚለን ነገር ይሄ ነው ማለት ነው። ከዛ ሲቀጥል ወደ ሁለተኛው ስንመጣ ፍሌክሲቢሊቲ ነው። ፍሌክሲቢሊቲ ላይ ስንመጣ ሰርቪስ became entire adaptability can be changes anytime any meet user need to commercial requirement ኦኬ። ፍሌክሲቢሊቲ ላይ ስንመጣ ክላውድ ኮምፒውቲንግ ላይ የምንጠቀማቸው ብዙ ነገሮች አሉ። ከነዛ ከምንጠቀምባቸው ውስጥ የፈለግነውን ለምሳሌ 20 ጊጋባይት መጠቀም ከሆነ ስቶሬጅ ከዛ ክላውድ ኮምፒውቲንግ ሰርቨር ላይ ምንድነው 20 ጊጋባይት መጠቀም ይችላል። አልፈልግም 10 ማድረግ ከፈለጋችሁ 10 ስለዚህ ከዛ 50 አድርገው ካላችሁ 50 ብር ስለዚህ ዲዛይን አድርጋችሁ ፍሌክሲቢሊቲ አለው። ከዛ ቢላችሁ ዩዘር ካን ሪስትሪክት ኢንሃንስ ቱ አቬለብል ሪሶርስስ ዊ ፔይ ኦንሊ ዋት ዩ ዩዝ። ስለዚህ ለምንድነው የሆነበት ምክንያት ምንድነው እኛ ሰርቨር እዛ ላይ ያለው ክላውድ ያለው ሰርቨር ለስቶሬጅ ስንጠቀም በምንጠቀመው ልክ ነው የምንከፍለው። ስለዚህ መማር ትችላላችሁ ማለት ነው። you only pay only the use okay በተጠቀማችሁበት ልክ ነው የምትጠቀሙት ማለት ነው። ስለዚህ ይሄን ዝጋ ይነግረናል ማለት ነው። ከዛ another benefit of that resource can be sharing allow users to allocate real time on the same content in all domain work environment አያችኋል። ስለዚህ another benefit ላይ ስንመጣ source can be sharing allow user to collaborate real time of the same content in all domain work environment። ስለዚህ በየትኛውም environment same resource መማር ትችላላችሁ ሼሪንግ አድርጋችሁ መማር ትችላላችሁ መጠቀም ሪል ታይም ላይ መጠቀም ትችላላችሁ። ሌላው ላይ ስንመጣ ሶስተኛው ቤኔፊት ላይ ስንመጣ ክላውድ ኮምፒውቲንግ አፕዴቲንግ ስኬላቢሊቲ ነው። አፕዴቲንግ ማለት የምንፈልጋቸው መረጃዎች ሶፍትዌሮችን አፕዴት የምናደርግ ከሆነ አፕዴት ማድረግ እንችላለን። ስኬላቢሊቲ ስንል ቅድም ስናወራላችሁ የነበሩ ሪሶርሶች አሉ ሪሶርሶችም አፕዴት ማድረግ ኢንፍራስትራክቸር ምንለው አለ ሶፍትዌር ምንላ ፕላትፎርም ምን የምናደርግበት ሁኔታ አለ የምንጨምርበት የምንቀንስበት አለ። ስለዚህ ያው ሰርቪስ ላይ እናዛም በምንጠቀምበት ጊዜ ይሄኛው አንደኛው ቤኔፊት ነው ማለት። ስለዚህ የሚላችኋል ዘጋ አፕዴቲንግ ስኬላቢሊቲ ማለት መጨመር ወይ መቀነስ ማለት እንዳስፈላጊነቱ እንደ ኦርጋናይዜሽኑ ፍልቀትና ማነስ ማለት ነው። ምን ይላችኋል the service providers as well as maintenance taking care of all service update which allow users to focus more efficient on our workers and responsible with increasing our efficiency okay እንደናንተ ኦርጋናይዜሽን ስራውን ማላፊነት መማር ይችላልላችሁ ማለት ነው። ኢፌክቲቭሊ መማር ይችላልላችሁ ሰርቪሳችሁ መማር ይችላልላችሁ አፕዴት ማድረግ ይችላልላችሁ ስኬለብል ማድረግ ይችላልላችሁ ማለት ነው። ማሳደግ መጨመር ይችላልላችሁ። ስለዚህ ለዛ ነው እዚህ ጋር አፕዴት ኤንድ ስኬለቢሊቲ የሚለን ማለት ነው።
ከዛ ሲቀጥል ምን ይለናል? ኦፕቲማይዝ ሴኩሪቲያችንንም ይጨምርልናል። እኛ ለምሳሌ አንድ ካምፓኒ ቢኖር የዛ ካምፓኒ ሰርቨር አለ። ያንን ሴኩር ለማድረግ ምን አለ ሃይ ኮስት ይጠይቃል። ስለዚህ እዚ ላይ ስትመጡ ግን ለዛ የሚያስፈልገው ኮስት የለም። ስለዚህ እዛው ክላውድ ኮምፒውቲንግ ሰኪውር ስለሚያደርግልን ለዛ የምናወጣው ብር ወይም ኮስት አይኖርም። ስለዚህ ከዛም አድቫንቴጅ አንፃር ማየት ይቻላል። ለምሳሌ ይላችኋል when compared to the traditional internal infrastructure cloud computing provide enhanced security okay? ትራዲሽናል ለኛ ከምንጠቀመው ሴኩሪቲ አንፃር ኮምፔር ስናደርገው ክላውድ ኮምፒውቲንግ ሃይ ሴኩር ነው ማለት ነው። ኦኬ ከዛ ሲቀጥል የሚላችኋል ካምፓኒ አር find is increasing difficult to effectively secure to own IT system due to lack of time expertise ባጀት ይላቸዋል። ስለዚህ በትራዲሽናሉ ላይ ስንመጣ ምን አለ ምንድነው ዲፊካልት ነው ኢንክሪዚንግ ዲፊካልት ኢፌክቲቭነስ ሴኩሪቲውን ለመጨመር ምንድነው ዲፊካልት ነው። ለምንድነው ዲፊካልት የሚሆነው? ላክ ኦፍ ታይም የታይም እጥረት አላችሁ። በተጨማሪም ላክ ኦፍ ኤክስፐርታይዝ ኦኬ ኤክስፐርት የሆኑ ሰዎች በዛ ሴኩሪቲ ላይ የሚሰሩ ሰዎች እጥረት አሉ። በተጨማሪም ላክ ኦፍ ዋት ባጀት ኦር ኮስት ኦር መኒ አለባቸው። ስለዚህ ከዛ አንፃር ደግሞ አንደኛው ቤኔፊት ነው ኦፕቲማይዝ ኢን ሴኩሪቲ ሲለን ማለት ነው። ከዛ ሲቀጥል ኮንትሮል ኮስት ነው እዚህ ጋር የሚመጣው። ኮንትሮል ኮስት ማለት እኛ ምንድነው አንድ ካምፓኒ ቢኖርን በዛ ካምፓኒ ውስጥ ቢወልድ ለማድረግ የምናወጣቸው ኮስቶች አሉ። ለሶፍትዌር የምናወጣቸው አሉ፣ ለሰርቨር የምናወጣቸው አሉ፣ ለኮምፒውተር የምናወጣቸው ሴኩሪቲ ሰዎችም ሶፊስቲኬትድ የሆኑ እውቀት ያላቸው ክህሎት ያላቸው ሰዎች የሰው ኃይል ሁላ ያስፈልጋሉ እና ለዛ ለምናወጣው ኮስት ሃይ ስለሆነ ምን ያደርግልናል? ይሄ ኮንትሮል ኮስት። ስለዚህ ሃይ ኮስት በጀት የምንመድበውን ነገር ምን ያደርግልናል ማለት ነው? ያጠፋል፣ ይቀንሳል። ኦኬ ስለዚህ ይሄ ነው ማለት ነው አንደኛው ኮንትሮል ኮስት የሚለን ማለት ነው። እስኪ እንመልከት። Other advantages can cloud computing allow for greater control cost IT infrastructure. We can adjust the resource allocated to infrastructure depending its need by increasing, decreasing the resource available. You see? ምን ያደርግላችሁ ነው? adjust resource allocation infrastructure depending of the need of increasing decreasing of the resource available okay በእናንተ ውስጥ ያሉን ኦርጋናይዜሽን እየሰራ ከሆነ ምን ማድረግ adjust ታደርጋላችሁ ሪሶርስ አሎኬሽናችሁ የሚያስፈልገውን ሰርቨር የሚያስፈልገውን ኮምፒውተር የሚያስፈልገውን ግብአቶች በተክላላ ስለዚህ እነዛን ሁላ ማኔጅ ያደርግልናል። ይሄ በተጨማሪ የሚላችኋል by subscribing to the cloud computing service user can company pay only what they use pay or you go ሞዴል ይላችኋል። እሺ ሁልጊዜ የምትከፍሉት ሳብስክራይብ ባደረጋችሁበት በምትጠይቃችሁበት ልክ ምን ማድረግ ትችላላችሁ ማለት ነው። ክፍያችሁን በዛ በተጠቀማችሁበት ልክ ነው። ከተጠቀማችሁት ውጪ ምን ልከፍሏችሁ ማለት ነው። ስለዚህ ይሄን ሁላ ምን ያደርግልናል ማለት ነው? ጠቀሜታ ይሰጠናል ማለት። ስለዚህ እንደ ኦርጋናይዜሽን እንደምትፈልጉት አቅም ወስዳችሁ ተጠቀማላችሁ። መጨመርም ከፈለጋችሁ ትጨምራላችሁ። ግን ስጨምሩም ስቀንሱም የምትከፍሉት ክፍያ በምን በተጠቀማችሁ ሰርቪስ ልክ ነው ማለት ነው። ኦኬ ለምሳሌ የውሃ የመብራት ቢሊንግ አላርት ባወጣችሁ በተጠቀማችሁ ልክ አይደለም ከፍሉት ላይክ እንደዛ ሁላ እዚህ ጋር ምን ታደርጋላችሁ ማለት ነው መጠቀም ትችላላችሁ ማለት። ስለዚህ ያንን ምን ያመጣልናል ማለት ነው። ለዛ ነው እዚህ ጋር ኮስት ኮንትሮል ኮስት ብሎ የሚያወራል ማለት ነው። ከዛም ይላችኋል this helps user to no longer deal with cost relating to maintenance renew computer equipment servers computer ይላችኋል compliance and user can reduce their IT investment optimize their operational and business cost። ስለዚህ እኛ ትራዲሽናሉ በምንጠቀምበት ጊዜ እነዛ አይነት የሜንቴናንስ ሪኒው ኮምፒውተር ሜንቴናንስ እናደርጋለን፣ ሰርቨር ሜንቴናንስ እናደርጋለን፣ ኮምፒውተር ሜንቴናንስ እናደርጋለን። ስለዚህ ለነዛ ሁላ ድጋሚ እንዲሰሩ በሰርቨሩ ሜንቴን ለማድረግ ለነዛ ሁላ የምንከፍላቸው ወጪ ሁላ አለ። ከዛ በተጨማሪ ኢንፍራስትራክቸር ላይ ኦፕቲማይዝ ኦፕሬሽናል ኤንድ ቢዝነስ ኮስታችሁ ምን ያደርግላችኋል ይቀንሳል እና በጣም የሚገርም ቴክኖሎጂ ነው። ስለዚህ የትኛውም ድርጅት በአሁኑ ሰዓት ይሄን መረጃ ያለው ሰው ቢጠቀሙ ሰርቪሱን በጣም ውጤታማና በጣም ፕሮዳክቲቪቲያቸው ይጨምራል ማለት ነው። አሁን ለምሳሌ እዚህ ጋር ልምጣላችሁ ኮንትሮል ኮስትን ከትራዲሽናሉ አንፃር እስኪ ኮምፔር እናደርግ። ምን ይላችኋል እዚህ ጋር ሌተስት ቲንክ that you plan to publish your design website activity now you want to host your website make it public ይላችኋል። ስለዚህ two possible chance አለው። አሁን ለምሳሌ እናንተ ዌብሳይት ምን አደረጋችሁ ክሬት አደረጋችሁ ብዬ ላስብ ኤኒ ቢዝነስ ፕላትፎርም ማለት ነው። ያን ዌብሳይት ዲቨሎፕ ካደረጋችሁ በኋላ እናንተ ቢሮ እንትን ይሄንን ካምፓኒያችሁ ልክ እንደ ጎግል አይነት ፎርም ለማድረግ ከፈለጋችሁ
ያንን መማረክ ትችላላችሁ። ማኔጅ ለማድረግ ከፈለጋችሁ ምንድነው የምታደርጉት? አንድ ዌብሳይት አለ። ከዛ ቀጥሎ ሰርቨር የራሳችሁ ኮምፒውተር ያስፈልጋል። ከዛ ቢሮ ያስፈልጋቸዋል። እዛ ሰራተኛ፣ ሜንቴናንስ ለነዚህ ሁላ ያስፈልጋቸዋል ማለት ነው። the first option two option ነው የሚለን the first option ማለት ትራዲሽናሉ የምንጠቀመው አሁን እየተጠቀምንበት ያለው አብዛኛው 80 ወይም በመቶ ማለት ይቻላል የምንጠቀመው አብዛኞቻችን ይሄንን ነው፣ ትሬንድ ነው እና በጣም ሃይ ኮስት ነው ማለት ነው። ሃይ ኮስት ነው። ነገር ግን ሁለተኛው ኦፕሽን ላይ ስመጣ ክላውድ ኮምፒውቲንግ በመጠቀማችን ግን ምንድነው ለሰርቨር ኮስት የምናወጣው የለም፣ ለኮምፒውተር የምናወጣው የለም። ሴኩር ለሚያደርጉ ምንድነው ዳታቤዝ አድሚን የሚያደርጉ ሰዎች አያስፈልጉንም። አያችሁ አይደል? ስለዚህ ሪኒው ደግሞ ዲቫይሳችን ሲበላሽብን ዳሜጅ ሲሆን ደግሞ ያንን ደግሞ እናወጣው ኮስት ለሰርቨር ለተለያዩ ወጪዎች ሁሉ አይኖርም። ስለዚህ ይህን ሁላ ሁለተኛው ኦፕሽን ያቀለለን ምንድነው ክላውድ ኮምፒውቲንግ ብለን የምንጠራው ነው። ስለዚህ ምንድነው ሁለተኛው ኦፕሽን ምርጥ ነው እና እዚህ ጋር ቱ ፖሲቢሊቲ ኦፕሽን የሚላቸው ይሄ ነው። ስለዚህ መጽሐፏ ላይ ያስቀምጠላችሁኝ እዚህ ላይ ከማንጋጋ በቀላሉ መረዳት እንችሉ ብዬ ይህችን ፖይንት ጨምሬላችኋለሁ ማለት ነው። ኦኬ እንቀጥል። ከዛ ምን ይላችኋል ሰርቨር እዚህ ጋር ደግሞ ስንመጣ ምንድነው የላይኞቹ አድቫንቴጆቹን አየን። እስኪ ዲስአድቫንቴጁን ኦር ሊሚቴሽን ኦፍ ክላውድ ኮምፒውቲንግ ላይ ምንድነው ይሄ ሁሉ ጊዜ ምንድነው አድቫንቴጅ እንዳለው ሁሉ ዲስአድቫንቴጅ አለው። ይሄ ምንም ጥያቄ የለም። ፐርፌክት የሚባል ነገር ስለሌለ ሁለተኛው ምን ይላችኋል ሰርቨር ዳውን ታይም ነው። ስለዚህ ሰርቨራችሁ ምንድነው ዳውን ታይም ካለው ምን ማድረግ አትችሉም ማለት ነው የእናንተን ዳታ መረጃ አክሰስ ማድረግ አትችሉም። ስለዚህ የሚላችኋል no cloud provide any guarantee that you will be not have sensitive service interruption which will be prevent you from access your data or file አያችሁ አይደል? ስለዚህ ጋራንቲውን አይሰጣችሁም የእናንተን ፋይል ዳታ ምን ማድረግ ካልቻላችሁ አክሰስ ማድረግ ካልቻላችሁ ኢንአክሰሰብል የሚሆንበት ታይም ስላለ ለምንድነው ኢንአክሰሰብል የሚሆነው? የብሮድባንድ ወይም ኢንተርኔታችን ፈጣን መሆን አለበት። ምን አክሰስ ለማድረግ ክላውድ ኮምፒውቲንግ አክሰስ ለማድረግ መረጃዎችን አክሰስ ለማድረግ ምን ያስፈልጋል ማለት ነው? ሃይ ኢንተርኔት ሃይ ባንድዊድዝ ይጠይቃል። ስለዚህ በዛ አማካኝነት ምን የማድረግ ሰርቨር ዳውን ታይም የሚሆንበት ታይም አለ ማለት ነው። ስለዚህ ይላቸዋል because ይላቸዋል because cloud computing depending on the internet connection you are not internet we cannot access any data any ኢንፎርሜሽን ማለት ነው። ስለዚህ ምንድነው ማለት ነው ኢንተርኔት ተቋረጠ በሀገራችን አንዳንድ ጊዜ ይቋረጣል። ያ ተቋረጠ ማለት ምን ማለት አችሉም ማለት ነው ለሁሉም ከስተመር ምንም አይነት ስራ መስራት አገልግሎት መስጠት አይችሉም። ስለዚህ ስራችሁ ምን ሆነ ማለት ነው ቆመ ማለት ነው። እንጀራ መብላት የለም ሰራተኛውን ሁላ አይሆን። ስለዚህ ኢንተርኔት አያችሁ አይደል? ስለዚህ ይሄ ነው what the big challenges or limitation of cloud computing የምንለው ማለት ነው። ሁለተኛው ላይ እንምጣ። ምን ይላችኋል? ሁለተኛው ላይ ሴኩሪቲ ኢን ፕራይቬት ኢሹ ይላችኋል። ሴኩሪቲ ፕራይቬት ኢሹ ስንመጣ ደግሞ እያንዳንዱ መረጃችን ላይ እያንዳንዱ ኢንዲቪጁዋል ዳታ ኢንፎርሜሽን ሴኩር የማይሆንበት ምክንያት አለ ማለት ነው። ስለዚህ ያም አንደኛው ዲስአድቫንቴጅ ወይም ሊሚቴሽን ብለን የምንጠራው ይላችኋል። when it is come to handling sensitive data company always concerned about how safe private it is ይላችኋል። ስለዚህ ምንድነው ማለት ነው ኮንሰርንድ ያደርጋል እዚህ ጋር ሴቭ ለማድረግ ማለት ነው። handling sensitive data ለማድረግ ካምፓኒ are always concerned how saving private እንደዚህ ሴቭ ያደርጋል። ነገር ግን there is still risk intruder አሉ ምን ሰርጎ ገቦች ወይንም ሃከር የምንላቸው ምን ያደርጋሉ ማለት ነው። ይሄ ክላውድ ኮምፒውቲንግ ሰርቪስ የሚሰጡ ስራዎች መሀል ላይ ኢንተራፕት አድርገው ወደ ራሳቸው የማምጣት ሂደት ሁልጊዜም እየቀያየሩ በተለያዩ መንገዶች አክሰስ ለማድረግ ብሬክ አድርገው ለመግባት ይሞክራሉ። ስለዚህ ይሄ ቻሌንጁ ነው ማለት ነው። ስለዚህ ሊሚት ኦፍ ክላውድ ኮምፒውቲንግ የምንለው ነው የሚላችኋል እዚህ ጋር still risk of intruder even though the cloud provider should have secure process in place ensure that you have maintained and protected properly ይላችኋል። ግን ኢንትሩደር ምን ያደርጋሉ? ኮንስታንትሊ attempt to find new way to break ክላውድ ኮምፒውቲንግ ሰርቪስ ፕሮቫይደሩ ምን ያደርጋሉ? ሁልጊዜ ዴይሊ ታይም ምን ያደርጋሉ ማለት ነው ፔኔትሬት አድርገው ብሬክ አድርገው ለመግባት ይሞክራሉ። ስለዚህ therefore this cloud service are not completely safe ማለት ነው። ሙሉ ለሙሉ ሴፍ ነው ማለት አንችልም ማለት ነው። ለምን? ይሄው ሳም ምን አለው ማለት ነው ባክዋርድነስ ወይንም ሊሚት ስላለው ማለት። ስለዚህ ሁለተኛው ይሄ ፖይንት ይነሳል ማለት ነው።
ከዛ ሲቀጥል ወዴት ነው የምንሄደው? ዳታ ኦነርሺፕ ወይም ትራንስፓረንሲ ነው። ስለዚህ ዳታ ኦነርሺፕ ባለቤትነትንና ግልጽነኝነትን ላይ ስንመጣ እዚህ ጋር ሊሚቴሽን አለው ይላቸዋል። ካምፓኒ ሜይ ቴክ ዛት ዴር ኢዝ ላክ ኦፍ ትራንስፓረንሲ ኮንሰርን ኦፍ ዳታ ኦነርሺፕ። ስለዚህ ዳታ ኦነርሺፕ ላይ ምን አለ? ትራንስፓረንሲ ግልጽነት እዚህ ጋር ችግር አለ። ከዛ አናዘር ኮንሰርን ኢዝ ላክ ኦፍ ዳታ ኦፕንነስ ግልጽነት አያችሁ አይደል? የላክ ኦፍ ዳታ ኦፕን ግልጽነት አለ። ከዛ ካምፓኒ ሜይ ኮንሰርን አባውት how their data manage their whether begin comprise on or not ይላቸዋል። ስለዚህ ምንድነው ይሄም ጋር እዚህኛው ጋር ይሄም ምን አለ ማለት ነው one of limitation of cloud computing ማለት ነው። ከዛ ሲመጣ ምንድነው inflexibility ይላቸዋል። ኦኬ inflexibility ቀደም flexibility disadvantage of ላይ mobility ላይ ስናነሳ ነበር። disadvantage ላይ ስንመጣ ደግሞ inflexibility ይላል። ስለዚህ እዚህ ጋር ደግሞ inflexibility ላይ ስንመጣ የሚላቸዋል some cloud computing provide may take cooperation of guard by required to usage their application in format ይላቸዋል። ስለዚህ ምንድነው እዚህ ጋር ያለችው ምንድነው cloud computing providers may take cooperation of guard የሚያስቀምጡ ሊሚት አለ regard to their application format። ስለዚህ ያ inflexible የሚያደርገው የሚያስቀምጡ ገደብ አለ። በዛ መልኩ ስለምጠቀም inflexibility የሚያደርገው ነው። for example ይላቸዋል they can limit that corporate can only upload data develop a specific application program you see ይሄ ለምሳሌ የሚያደርግልን ምንድነው corporate can only upload data we developed in specific application። ስለዚህ በተመደበለት ብቻ ነው ምን የሚያደርገው ማለት ነው ፕሮግራሙን ሰርቪስ የሚያገኘው ማለት ነው። ከዛ የሚላቸው because the cloud provider has complete control over your cloud service infrastructure they have ultimate authority over how your data is handled ኦኬ። ስለዚህ እያንዳንዱን አንድል የምታደርገው አክቲቪቲ ፕሮቫይደሩ ምንድነው የሚያደርገው ሁሉንም ሰርቪስ ኢንፍራስትራክቸር በሱ ስር ስለሆነ ፕሪቪሌጁ ሃንድሉ በሱ ስለሆነ ይሄኛው ምንድነው ማለት ነው ኢንፍሌክሲቢሊቲው በምኑ ጋር በፕሮቫይደር ክላውድ ፕሮቫይደር ሰርቪሱን ፕሮቫይደር ጋር ምን ያደርጋል ማለት ነው ውስን ያደርገዋል ማለት ነው። ከዛ ሲቀጥል ላክ ኦፍ ሳፖርት ነው። ላክ ኦፍ ሳፖርት ብለን የምንጠራው sometimes ምን የማድረግ ባህሪ ያለ የመበላሸት ችግሮች የሚያጋጥሙት ነገሮች አሉ። ስለዚህ በሚያጋጥሙት ሰዓት ያንን አክሰስ የማግኘት እንትናችንን በጣም ላክ ነው ማለት ነው። ሙሉ ለሙሉ መገናኘት ግን የምናገኘው ነገር አለ፣ ነገር ግን ምን ማድረግ አንችልም ማለት ነው። ቶታሊ ሰርቪስ ሳፖርት የምናገኝበት ሁኔታ የተመቻቸ አይደለም ማለት ነው። ለምሳሌ የሚላቸዋል cloud based services comparison the other hosting service provider providing minimal to no customer assistance ኦኬ ሚኒማሊ ምንድነው ማለት ነው customer assistance አይሰጥም። ግን እዚህ ጋር የሚሰጠው ምንድነው customer who are unable to connect cloud service providerውን የማያገኙ ከሆነ በምን ልናገኝ እንችላለን ማለት ነው? በፎን ልናገኝ እንችላለን፣ በኢሜል ፍሪኩዌንተር ወይንም በምን ልናገኝ እንችላለን? ኢንተርኔት ፎርም answer to their question። ስለዚህ ምንድነው በኢንተርኔት ፎርምስ ጥያቄዎችን በስልክ ለመመለስ ምን ያደርጋሉ ማለት ነው ይሞክራሉ ማለት ነው። ስለዚህ ይሄ ፖይንት ላክ ኦፍ ሳፖርት ምንለው ይሄ ነው። ከዛ ሲቀጥል ምንድነው ኮስት ነው ማለት ነው። እዚህ ጋር ኮስት ላይ ስንመጣ ቀደም ስናወራ የነበረው አድቫንቴጅ ላይ ኮስቱ በጣም አነስተኛ ነው ኢንፍራስትራክቸር የምናወጣው ብለናል። እዚህ ጋር ዲስአድቫንቴጁ ጋር እዚህ ጋር ምንድነው አንዳንድ ጊዜ ቀደም ስናወራ አድቫንቴጁ ላይ ምንድነው የምንከፍለው ክፍያ ፐር ዩዝ ነው። በተጠቀምነው ልክ ነው የምንከፍለው፣ ከተጠቀምነው ውጭ አንከፍልም ብለናል። እዚህ ጋር ግን ምንድነው አንዳንድ ጊዜ ምን ይደረጋል ማለት ነው ዊዛውት ከተጠቀምንበት ውጪ ክፍያ የሚያስከፍሉበት ሁኔታ አለ ማለት ነው። ስለዚህ ለዛ ነው ሃናውን ፊ እዚህ ጋር ሃናውን የማይታወቅ ክፍያዎች ከተጠቀምንበት ሰርቪስ ውጪ የምንከፍልበት ሁኔታ አለ። ስለዚህ አንዳንድ ጊዜ ስለሚያጋጥም ይሄ ኮስት ላይ ዲስአድቫንቴጅ አለው ማለት ነው። ሚላቸው although cloud hosting eliminates the need of on the site infrastructure often necessary to ensure that you are pay for all features that your organization needs to get most out of a service like out of service ናቸው። ከዛ cloud computing service can be became costly in this regard okay። ከዚህ ጋር ተያይዞ ምንድነው ማለት ነው አንዳንድ ኮስቶችን ያመጣል ማለት ነው። ስለዚህ እቺ ዲስአድቫንቴጅ ላይ አለች ማለት ነው ወይ ሊሚቴሽን ላይ አለ። ቀጣዩ ላይ የምንመለከተው ታይፕስ ኦፍ ክላውድ ኮምፒውቲንግ ብለን የምንጠራው ማለት ነው። ታይፕስ ኦፍ ክላውድ ኮምፒውቲንግ ላይ ስንመጣ there are two ናቸው ማለት ነው። ዲፕሎይመንት ሞዴል የምንለው አለ፣ ከዛ ሰርቪስ ሞዴል ብለን የምንጠራቸው ናቸው ያሉበት። እነዚህን እንዳረሱ መጽሐፍ ላይ ራሱ የሉም፣ ነገር ግን እነዚህን ሳመሪ አድርጋችሁ በቀላሉ ለመያዝ እንዲያመች። ስለዚህ ታይፕስ ኦፍ ክላውድ ሰርቪስ ብለን የምንጠራቸው ዲቫይድድ ኢንቱ ቱ ዲፕሎይመንት ሞዴል የምንለው አለ፣ ሁለተኛው ደግሞ ሰርቪስ ሞዴል የምንለው አለ። ስለዚህ ዲፕሎይመንት ሞዴል የምንላቸው እነዚህ አራቱ ናቸው ማለት ነው ዲፕሎይመንት ሞዴል የምንለው። ከዛ ሁለተኛው ላይ ደግሞ ሰርቪስ ሞዴል ብለን የምንጠራው ፓስ
ፓስ ሳስ እና አስ ብለን የምንጠራቸው ምኖች ናቸው ማለት ነው። በኋላ ስንመጣ እንመለከታለን እነሱ ናቸው። ኦኬ ወደ እነዚህ ወደ አራቱ ዲፕሎይመንት ሞዴል ብለን የምንጠራቸው ላይ እስኪ በአራት ይከፈላል። ፎር ታይፕስ ኦፍ ክላውድ ኮምፒውቲንግ አቬለብል አሉ ማለት ስለዚህ ከረንትሊ ማለት ነው። የማቸው ፐብሊክ ክላውድ፣ ፕራይቬት ክላውድ እና ሃይብሪድ ኤንድ ኮሚኒቲ ክላውድ ይላቸዋል። ኢንሳመሪ ላድርግላችሁ እና ወደ ውስጥ ገባለሁ። ፐብሊክ ክላውድ ማለት ማንኛውም ሰው እኛ ሆነን በየትኛውም ኦርጋናይዜሽን ሆኖ ምን የሚያደርግበት ኢኳል አክሰሲቢሊቲ ያለው የሚጠቀም ኮስቱ አነስተኛ ነው። ነገር ግን ሴኩሪቲው ምንድነው ሎ ነው ማለት ነው። ሴኩር ማለት ብለን ማለት እንችላለን ማለት ነው። የመጀመሪያው ፐብሊክ የምንለው ማለት ነው። ይሄም ማለት ለምሳሌ ባስን በምንጠቀምበት ጊዜ ሁሉም ኢኳል ነው አይደል? የሚከፍለው ክፍያ አንድ አይነት ነው፣ የሚያገኘው ሰርቪስ አንድ አይነት ነው አይደል? ስለዚህ ይሄንን በዚች ሳመሪ መውሰድ ትችላላችሁ ባስ ላይ ስንጠቀም ማለት ነው። ኦኬ ሁለተኛው ላይ ፕራይቬት ክላውዲንግ ልምጣ። ፕራይቬት ክላውዲንግ ምን ስሙ እንደሚገናኝ ግለሰብ የግላዊ ወይም የአንድ ኦርጋናይዜሽን የግሉን ምን የሚያደርግ ማለት ነው ክላውዲውን ምን የሚያደርግ የሚጠቀም። ይሄን ደግሞ ማድረግ ትችላላችሁ እንደ የቤት መኪና አድርጋችሁ መስሉ። የቤት መኪና ሰው የሚጠቀም ለራሱ ፕራይቬት የምንለው ያ ነው አይደል? ስለዚህ ይሄንን አክሰስ ምናምን ስለዚህ አንድ ኦርጋናይዜሽን አንድ ድርጅት ምን ያደርጋል ማለት ነው የክላውድ ሰርቪስ ያገኛል። ሴኩር ነው። ይሄ ግን ይሄ ሴኩር ብቻ አይደለም ኮስቱ ከዚህኛው አንፃር ኮስቱ ጨመረ፣ ኮስቱ ወደድ ይላል ከዚህኛው አንፃር ሲታይ ማለት ነው። ስለዚህ ይሄን ሁለተኛው ፖይንት በዚህ ማየት ትችላላችሁ። ሁለተኛው ሃይብሪድ ክላውድ የምንለው ሃይብሪድ ማለት የፐብሊክ እና የፕራይቬት ሚክስ ነው ማለት ነው። የሁለቱ እዚህ ጋር ሁለቱ ሚክስ ማለት ኦልተርኔቲቭሊ ሁለቱንም መጠቀም ትችላላችሁ እንደማለት ነው። ሃይብሪድ ከገዛችሁ ወይም የምትጠቀሙ ከሆነ ማለት ነው። ፐብሊክ ላይ ሲሆን ሴኩር አይደለም፣ ለስ ኮስት ነው የምጠቀመው እንዳስፈላጊነቱ መጠቀም ይችላል። ግን ፕራይቬት ክላውድ ሲመጡ ግን ምንድነው ያው ቀደም እንዳልነው ትንሽ ከዚህኛው አንፃር ትንሽ ኮስት ይጨምራል፣ ከዚህኛው አንፃር ደግሞ ኮስቱ ቀነስ ያለ ነው። ስለዚህ ሁለቱም ሰርቪስ እንጠቀም። ይሄ ሃይብሪድ የምንለው የሁለቱም ሚክስ ነው ማለት ነው። ኮሚኒቲ ክላውድ ላይ እንምጣ። ኮሚኒቲ ክላውድ ላይ ስንመጣ ምንድነው በአንድ ሀገር ወይም በአንድ ሲቲ ላይ ካፒታል ሲቲ ላይ ብዙ ኦርጋናይዜሽኖች አሉ፣ ገቨርንመንታል ኦርጋናይዜሽኖች። ስለዚህ እነዛ በግሩፕ የሚጠቀሙበትን ክላውድ ኮምፒውቲንግ ነው ምን የሚላችሁ ኮምፒውቲንግ ክላውድ የሚላቸው። ኦኬ ሃው ማኒ ኦርጋናይዜሽን ዋን ኦርጋናይዜሽን ቱ ኦርጋናይዜሽን ስሪ። ስለዚህ ሶስቱም ኦርጋናይዜሽን ይሄን ክላውድ ይጠቀማሉ። ፐብሊክ የሚባል ነገር የለም፣ ፕራይቬት የሚባል ነገር የለም፣ ኦኬ ሃይብሪድ የሚባል ነገር የለም። ስለዚህ ሁለቱም እዚህ ላይ ሁሉም ኦርጋናይዜሽኑ ኮርፖሬትሊ ይሄንን ክላውድ ኢኳሊ አክሰስ ማድረግ ይችላሉ ማለት ነው። ስለዚህ ኮስታቸው ምንድነው በዛው ልክ ሴኩር ነው። ግን እዚህ ጋር ዲስአድቫንቴጅ አንድ የምንጨምርላቸው ምንድነው እዚህ ላይ ያለ ዳታ መረጃ በእነዚህ ፐብሊክ እንትኖች በእነዚህ ኦርጋኒክ ኮሚኒቲ ምን ያደርጋሉ አክሰስ ማድረግ ይችላሉ። ዳታውን መረጃ የአንድ ኦርጋናይዜሽን ወደ ሌላ ኦርጋናይዜሽን እንደዚህ አይነት ነገሮች አሉ። ኦኬ ወደሚቀጥለው እስኪ እያንዳንዱ ፖይንት ይሄንን ሳመሪ ካረኩላችሁ እስኪ ወደ እያንዳንዱ ፖይንት ገብተን እስኪ እንመልከት። ፈርስት ዋን ኢዝ ፐብሊክ ክላውድ። ቅድም እንዳልኳችሁ ሁሉም አክሰስ የሚያደርገው ኢኳል ቤኔፊት ያገኛል፣ ኢኳል ሰርቪስ ፔመንት ይከፍላል የምንለው ማለት ነው። እዚህ ይላችኋል it is standard cloud computing model where is a service provider resource are sharing across a different client. okay different client means ቅድም እንዳልኳችሁ በሶስት የሚጠቀሙት ክላይንት ይባላሉ ማለት ነው፣ ሰርቪሱን የሚጠቀሙ ሰዎች። ስለዚህ ኢኳል ምን ያደርጋሉ ሼር ያድርጉታል ማለት ነው። ከዛም ይላችኋል for example if you rent 10 gigabyte public cloud storage you will get requesting capacity of disk from the bigger amount of single storage device that locally divided in small part of distribute to the multiple user isolated to make it provide across a different client. okay ስለዚህ ምንድነው 10 ሬንት ማድረግ ብትፈልጉ ኢኳሊ ለሁሉም ምን ማድረግ ባህሪ ያለው ማለት ነው። 10 ምን ማድረግ ማለት ነው ኢኳሊ ዲስትሪቢዩት ማድረግ ባህሪ ያለው። ስለዚህ እዚህ ጋር ምን ብለን የምንጠራው ፐብሊክ ክላውድ የምንለው ይሄ ነው ማለት ነው። እኩል ኢኳሊ ሼር የሚያደርጉት ነው ማለት ነው። ሁለተኛው ጋር ስንመጣ ፕራይቬት ክላውድ የምንለው አንድ ኦርጋናይዜሽን ለራሱ ምን የሚያደርግበት ማለት ነው አክሰሱን የክላውድ ሰርቪስን የሚያገኝበት ሂደት ነው ማለት ነው። ስለዚህ እዚህ ጋር ይላችኋል at the name of indicate the private cloud has all resource dedicated to your application. okay only for you አንተ ብቻ እነኛ ብቻ ነን የምናደርገው ማለት ነው አክሰስ ማድረግ የምንችል ሌላ ሰው እዚህ ጋር ኢንተራፕት የሚያደርግበት ሁኔታ የለም ማለት ነው። it can be either from a cloud service provider you or your company data center. it is give complete control over data secure and private. it is can be either from a cloud service provider or your company data center ይላችኋል። ኦኬ ስለዚህ የራሳችሁ ምን ክላውድ ሰርቪስ ፕሮቫይደር አለ፣ ዩር ካምፓኒ ዳታ ሴንተር አለው። ከዛም ይላችኋል it is give complete control over the data security and privacy። ይሄኛው ከፐብሊክ አንፃር ስንመጣ ይሄ ምንድነው ሃይ ሴኩር ዳታ አለ፣ ፕራይቬሲውን በጣም የተጠበቀ ነው ማለት ነው። ለዛ ነው ኮስቱም የሚጨምረው የዚህ ከምኑ ከፐብሊክ አንፃር ስናየው ማለት ነው።
private cloud private cloud provide an additional layer of protection process sensitive and confidential information ምን አለው ማለት ነው ፕሮቴክት የማድረግ አለው ማለት ነው። ስለዚህ እዚህ ጋር ፕራይቬቱ ከፐብሊኩ ሲታይ በጣም ይሄ ምርጡ ነው ማለት ነው አንጻራዊ ስንመለከት ማለት ነው። ኦኬ ይሄን ይመስላል። ኦኬ ሃይብሪድ ደግሞ ምንድነው የሚለን the combination of public cloud and private cloud። ስለዚህ the mix of two ሃይብሪድ ማለት the mix of two or more ሊሆን ይችላል። ስለዚህ ለዚህኛው ግን ሁለቱ ናቸው ማለት ምን ይላቸዋል you can host your public service in public cloud confidentially and data related to service in private cloud ይላቸዋል። ስለዚህ ምንድነው ማለት ነው ሃይብሪድ ክላውድ የምንለው ሁለቱንም ሰርቪሶች at the same time simultaneously flexible በሆነ መልኩ ሲያስፈልጋችሁ ፐብሊክ እየገባችሁ ቢፈልጋችሁ ደግሞ ምን ያረጋችሁ ፕራይቬት እየገባችሁ ምን የምታደርጉበት ነው ማለት ነው የምትጠቀሙበት የክላውድ ዲፕሎይመንት ካታጎሪ ሞዴል ነው ማለት ነው ስለዚህ እኛው ጋር ይሄን ነገር እንዳረሰ ከዛ ምን ይላችኋል ኮሚኒቲ ክላውድ ነው ኮሚኒቲ ክላውድ የምንለው ኮኦፐሬቲቭሊ ዲፈረንት ኦርጋናይዜሽን ኦፍ ካምፓኒ ምን የሚያደርጉበት ነው ማለት ነው አንድ ላይ ሆኖ የሚጠቀሙት የክላውድ ኮምፒውቲንግ ሰርቪስ አይነት ነው ማለት ነው ስለዚህ እዚህ ላይ የሚላችኋል it is a collaborative of multi tenant platforms used by several distinct organizations to share the same application ይላቸዋል ስለዚህ the same application ምን ያደርጋሉ ዲፈረንት ኦርጋናይዜሽኖች ምን ማድረግ ይችላሉ መጠቀም መገልገል የሚችሉበትን ኦፕሽን የፈጠረልን ይሄ ኮሚኒቲ ክላውድ ብለን የምንጠራው ነው ማለት ነው ከዛ ቀጥሎ የሚላችኋል the users are typically operating in the same industry fields and sharing common concerns terms ሴኩሪቲ ካምፓኒ ፐርፎርማንስ ይላቸዋል ስለዚህ ምንድነው ማለት ነው the same industry activity የሚያከናውኑትን አንድ ላይ ኮምባይን ነው በሴኩሪቲውም ተመሳሳይ ነው ካምፕላን የሚጠቀሙትም የሶፍትዌር አይነት ዲቫይስም አይነት ፐርፎርማንሱም አንድ አይነት ነው ማለት ነው ከዛም ይላችኋል in sense of the community cloud is private cloud that function much like a public ክላውድ ይላችኋል ስለዚህ ከማጋ የመሰለ ፋንክሽናሊቲ ከማጋ የመሳሰለ ባህሪ ያለው ፐብሊክ ክላውድ ነው ነገር ግን ፐብሊክ ክላውድ ላይ ስንመጣ ለሁሉም አክሰስ የሚያደርጉት ነው እዛኛው ላይ ፐብሊክ ላይ ነገር ግን እዚህ ላይ ግን ምንድነው የኮሚኒቲ ክላውድ ላይ ስንመጣ ግን ምንድነው ያሉት ማለት ነው እነዚህ ፕራይቬት ኦርጋናይዜሽኖች በአንድ ላይ ሆነው ተመሳሳይ ሰርቪስ አገልግሎት እንዲያደርጉ ሼሪንግ የሚያደርጉበት ሁኔታ ነው ማለት ምን ሼሪንግ የሚያደርጉት ማለት ነው ሶፍትዌሩን እዛ የሚጠቀሙበትን ሰርቪስ ዲቫይስ ኢንፍራስትራክቸር ነው ማለት ነው ከዛም ይላችኋል the platforms it's managed privately either data center and on premising ይላችኋል ስለዚህ እነዚህን ሁላ ምን ያደርጋል ነው ያጠቃል ከዛም ይላችኋል governmental institutions healthcare facility financial service company other professional community frequently use this solution ማለት ስለዚህ ለየብቻቸው ተገነጣጥለው ከሚቀመጡ ላይክ ፕራይቬት ከሚሆኑ ምንድነው አንድ አይነት የሆኑ አይዲያ ያላቸው ምን ሆኗል ማለት ነው በአንድ አፕሊኬሽን ላይ ክላውድ ኮምፒውቲንግ ላይ ተቀምጠው ክላውድ ኮምፒውቲንግ ላይ ተቀምጠው ምን ያደርጋሉ ማለት ነው ያንን ሁሉም ኦርጋናይዜሽኖች በአንድ ላይ ምን ያደርጋሉ ያን ሰርቪስ ይጠቀማሉ ማለት ነውና በጣም አሪፍ ነው ይሄ ማለት ነው ግን እዚህ ጋር አንድ ዲስአድቫንቴጅ የሚኖረው ምንድነው እዛ ላይ የኦርጋናይዜሽን ያንን ዳታ አንደኛው ምን የማድረግ ባህሪ ሊኖር ይችላል አክሰስ የሚደረግበት ባህሪ አለ ማለት ነው ስለዚህ ይሄንን ፖይንት እዚህ ላይ እንዳረሳ ማለት ነው ከዛ ሲቀጥል ወዴት ነው የምንሄደው ሁለተኛው የክላውድ ኮምፒውቲንግ ሰርቪስ ምንለው ሰርቪስ ኦፍ ሞዴል ብለን የምንጠራው ቀደም ያልነው ዲፕሎይመንት ሞዴል ምንለው ነው አራት አሁን ደግሞ ምንድነው ክላውድ ሰርቪስ ነው ክላውድ ሰርቪስ ላይ ስንመጣ there are three major cloud computing service ነው ያሉት ማለት ነው የመጀመሪያው ሶፍትዌር አስ ሰርቪስ እና ፕላትፎርም ሰርቪስ ኤንድ ኢንፍራስትራክቸር ሰርቪስ አስ ብለን የምንጠራው ማለት ነው እዚህ ጋር ሲምፕሊ ሳመሪ ልንገራችሁና ወደ ያንዳንዱ ፖይንት ይመጣሉ የመጀመሪያው ምን ይላችኋል SaaS ምንለው ሶፍትዌር አስ ሰርቪስ ብለን የምንጠራው ማንኛውም ዩዘር ማንኛውም ፐብሊክ ምን የሚያደርግበት ነው ኦንላይን ላይ ሆኖ ሶፍትዌርን ሳይወርድ ኮምፒውተሩ ላይ ሳይጭን ኦንላይን ላይ የሚጠቀምበት የሰርቪስ አይነት ነው ማለት ነው ኦኬ ስለዚህ ይሄኛው እዚህ ላይ ነው ሲምፕሊ የምናገረው ሶፍትዌርን ሳይወርድ መሳይ ሳይገዛ እዛ ላይ ምን ጭኖ እዛው ላይ ገብቶ ምንም ያደርግ የፈለገውን ሶፍትዌር ላይ ገብቶ የሚሰራው ከዛው ላይ አውርዶ የሚጠቀምበትን የሚፈጥር ነው ማለት ነው ሁለተኛው ደግሞ አፕሊኬሽን ዲቨሎፐር ላይ ስንመጣ አፕሊኬሽን ዲቨሎፐር ወይም PaaS ብለን ደግሞ የምንጠራው ምን ይላችኋል ኦፕሬቲንግ ሲስተም አፕሊኬሽን ስታክ ሰርቨር ስቶሬጅ ኔትወርክ ይላችኋል ስለዚህ ፕላትፎርም አስ ሰርቪስ ብለን የምንጠራው ምንድነው የሚያደርገው መሰላችሁ ይሄ ቱልስ አለ ሶፍትዌር አለ ይሄ ላይክ ፕላትፎርም ነው ያለው ይሄ እንደ ምንድነው ማለት ነው
እዚህ ውስጥ ገብተን ምንድነው የምናደርገው ማለት የፈለግነው ሶፍትዌር ምን የምናደርግበት ማለት ዲቨሎፕ የምናደርግበት ነው ማለት አፕሊኬሽን አይደለም። ያ የዛኛው ሶፍትዌር ነው የምንጠቀመው እዛ ላይ እዚህኛው ግን ፕላትፎርም ሜዳ የምንጫወትበት የተለያዩ ነገር ስራዎችን የምንሰራበት የሚፈጥሩበት ነው ማለት። ስለዚህ አፕሊኬሽን ዲቨሎፐር ላይ ስንመጣ አንድ ሶፍትዌር ዲቨሎፐር ካለ እዛ ኦንላይን ላይ ሆኖ ፒሲው ላይ ስታንዳርድ ኮምፒውተር ላይ ሶፍትዌሩን ሳይጭር ዲቨሎፐር ምኖች ማለት ነው። ለምሳሌ ምን ልንወስድ እንችላለን ማለት ነው። ለፓይተን የሚጫንበት የፓይተን ሶፍትዌር አለ። እሱን ጭናችሁ መጫን ሳይጠበቅባችሁ ኦንላይን ላይ ሆናችሁ እዛ ላይ ሶፍትዌር ዲቨሎፕ አድርጋችሁ ቴስቲንግ አድርጋችሁ ከዛ በኋላ ፐብሊሽ አድርጋችሁ ለፐብሊክ ኦን ኢንተርኔት ተጠቅመው ያንን አክሰስ የሚያደርጉበትን የምትጠቀሙበት የምን አይነት ነው ማለት ነው? ፕላትፎርም አይነት ነው። ፕላትፎርም የሰርቪስ ብሎ የሚጠራላችሁ ማን የሚሰጠን ክላውድ ኮምፒውቲንግ የሚሰጠን ሰርቪስ ማለት ነው። በጣም ደስ የሚል እንትን ነው። ከዛ ሶስተኛው ጋር ስንመጣ ሰርቪስ ስቶሬጅ ኔትወርክ ላይ ስንመጣ ኢንፍራስትራክቸር ኦፍ ኔትወርክ አርኪቴክቸር ላይ ነው። እዚህ ጋር ደግሞ ምንድነው ኤኒዌር ኤኒ ፕሌስ ሆናችሁ የክላውድ ላይ ያለን ስቶሬጅ የመጠቀም እንዳስፈላጊነቱ እንደ ኦርጋናይዜሽን ናችሁ እንደ ድርጅታችሁ ፐርፎርማንስ መማረግ ማለት ነው። ገዝታችሁ የምትጠቀሙበት ለዛ ነው ኢንፍራስትራክቸር የሰርቪስ ብሎ የሚጠራን ማለት። ስለዚህ ሰርቨርን ገዝታችሁ ኦንላይን ላይ ምኑን ስቶሬጁን በመጠቀም መማረግ ትችላላችሁ ማለት ነው። ለካምፓኒያችሁ ለድርጅታችሁ መጠቀም ትችሉበትን ያን። ስለዚህ ይህችን ሲምፕሊ በዚህ መልኩ አንደርስታንዲንግ መረዳት ትችላላችሁ ማለት ነው። ኦኬ እንቀጥል። ስለዚህ እዚህ አንድ ነገር የምላችሁ በጣም ሞር ብዙ የሚያዘው እንደዚህ ፒራሚዱን እንደምትመለከቱት ብዙም ቦታ ብዙም ነገር የያዙ ምንድነው ኢንፍራስትራክቸር ኦፍ ሰርቪስ በጣም ብዙ ነገር ይዟል። ከዛ ፕላትፎርም ኦፍ ሰርቪስ ከዛ ትንሹ ምንድነው ኢንዲዘር ነው ያለው ማለት ነው። ኦኬ ሶፍትዌር አስ ሰርቪስ ላይ ስንመጣ ይላችኋል። ሳስ ብለን የምንጠራው ሶፍትዌር ዲስትሪቢዩሽን ሞዴል which application are hosted by vendor service provider made available to the customer over network ኦር ኢንተርኔት ይላቸዋል። ምንድነው ማለት ነው? ኢንተርኔትን በመጠቀም ሶፍትዌርን ኤኒ ሶፍትዌር ብለን ዲስትሪቢዩሽን አለ። ያን ዲስትሪቢዩሽን ምን ያደርግላቸዋል ማለት ነው? እነዚህ መረጃዎችን የሶፍትዌሮችን ምን ያደርጋል? ዲስትሪቢዩሽን ይለቃል። ስለዚህ እናንተ ኤኒዌር ኤኒ ፕሌስ ሆናችሁ ኤኒዌር ሆናችሁ የትኛውም ይዝብ ሳይመንትለስሊ አንድ የተጨነን ሶፍትዌር መማር ትችላላችሁ ማለት ነው። መጠቀምና መገልገል ትችላላችሁ ማለት ነው። ከዛ በተጨማሪ ይላችኋል ሳስ ብለን የምንጠራው ቢኬም an increasing prevalent delivery model as underlying technology support web service ይላል። ኦኬ ስለዚህ increasing prevalent delivery model ይሰጠናል underlying technology support web service። ስለዚህ በዌብ ሰርቪስ አማካኝ ሳፖርት አማካኝነት ምን ማድረግ ትችላላችሁ? የፈለጋችሁትን ሶፍትዌር ምን ማድረግ ትችላላችሁ ማለት የምትጠቀሙበት ሁኔታ ዘርግቶልናል። ይሄን ስንጠቀም ግን ስሩ ኢንተርኔት ነው ማለት ነው። ስሩ ኢንተርኔት this service available user anywhere any place any world ይላችኋል። ኦኬ ስለዚህ በየትኛውም ዓለም ይሄንን አክሰስ ማድረግ መጠቀም ትችላላችሁ ማለት ነው። ከዛም ይላችኋል traditionally a software application to be published upfront and installed on the then install the traditional ይለናል። ስለዚህ እዚህ ጋር ምንድነው traditionally software application to be purchased upfront and then installed onto your computer ይላችኋል። ስለዚህ ምንድነው ማለት ነው? ትራዲሽናሊ ገዝታችሁ ኢንስቶል የምታደርጉበትን እንትን ኮስት ምን ያደረገ ነው? የቀነሰ ነው ማለት። ስለዚህ ለመጫ ምን ያስፈልጋችኋል? ስቶሬጅ ኮምፒውተራችሁ ላይ ያስፈልጋችኋል። በተጨማሪ መግዛት አለባችሁ። ስለዚህ ይሄ ሁላ ኮስት ምን ያደርግልን ማለት ነው? የቀነሰልን ማለት ነው። ኦኬ ሃይብሪድ ደግሞ ምንድነው የሚለን? the combination of public cloud and private cloud። ስለዚህ the mix of two ሃይብሪድ ማለት the mix of two or more ሊሆን ይችላል። ስለዚህ ለዚህኛው ግን ሁለቱ ናቸው ማለት ምን ይላቸዋል? you can host your public service in public cloud confidentially and data related to service in private cloud ይላቸዋል። ስለዚህ ምንድነው ማለት ነው? ሃይብሪድ ክላውድ የምንለው ሁለቱንም ሰርቪሶች at the same time simultaneously flexible በሆነ መልኩ ሲያስፈልጋችሁ ፐብሊክ እየገባችሁ ቢፈልጋችሁ ደግሞ ምን ያደርጋችሁ ፕራይቬት እየገባችሁ ምን የምታደርጉበት ነው ማለት ነው የምትጠቀሙበት የክላውድ ዲፕሎይመንት ካታጎሪ ሞዴል ነው ማለት ነው ስለዚህ እኛው ጋር ይሄን ነገር እንዳደረሰ ከዛ ምን ይላችኋል? ኮሚኒቲ ክላውድ ነው። ኮሚኒቲ ክላውድ የምንለው ኮኦፐሬቲቭሊ ዲፈረንት ኦርጋናይዜሽን ኦፍ ካምፓኒ ምን የሚያደርጉበት ነው ማለት ነው አንድ ላይ ሆነው የሚጠቀሙት የክላውድ ኮምፒውቲንግ ሰርቪስ አይነት ነው ማለት ነው። ስለዚህ እዚህ ላይ የሚላችኋል it is a collaborative of multi tenant
platforms used by several distinct organizations to share the same application ይላቸዋል። ስለዚህ the same application ምን ያደርጋሉ? different organizations ምን ማድረግ ይችላሉ? መጠቀም መገልገል የሚችሉበትን ኦፕሽን የፈጠረልን ይሄ ኮሚኒቲ ክላውድ ብለን የምንጠራው ነው ማለት ነው። ከዛ ቀጥሎ የሚላቸዋል the users are typically operating in the same industry fields and sharing common concerns terms security company in performance ይላቸዋል። ስለዚህ ምንድነው ማለት ነው the same industry activity የሚያከናውኑትን አንድ ላይ ኮምባይን ነው። በሴኩሪቲውም ተመሳሳይ ነው። ካምፕላይን የሚጠቀሙትም የሶፍትዌር አይነት ዲቫይስም አይነት ፐርፎርማንሱም አንድ አይነት ነው ማለት ነው። ከዛም ይላቸዋል in sense of the community cloud is private cloud that function much like a public ክላውድ ይላቸዋል። ስለዚህ ከማጋ የመሰለ ፋንክሽናሊቲ ከማጋ የመሳሰለ ባህሪ ያለው ፐብሊክ ክላውድ ነው። ነገር ግን ፐብሊክ ክላውድ ላይ ስንመጣ ለሁሉም አክሰስ የሚያደርጉት ነው እዛኛው ላይ ፐብሊክ ላይ። ነገር ግን እዚህ ላይ ግን ምንድነው የኮሚኒቲ ክላውድ ላይ ስንመጣ ግን ምንድነው ያሉት ማለት ነው እነዚህ ፕራይቬት ኦርጋናይዜሽኖች በአንድ ላይ ሆነው ተመሳሳይ ሰርቪስ አገልግሎት እንዲያደርጉ ሼሪንግ የሚያደርጉበት ሁኔታ ነው ማለት። ምን ሼሪንግ የሚያደርጉት ማለት ነው? ሶፍትዌሩን እዛ የሚጠቀሙበትን ሰርቪስ ዲቫይስ ኢንፍራስትራክቸር ማለት ነው። ከዛም ይላቸዋል the platforms it's managed privately either data center and on premising ይላቸዋል። ስለዚህ እነዚህን ሁላ ምን ያደረገ ነው ያጠቃል። ከዛም ይላቸዋል governmental institutions healthcare facility financial service company other professional community frequently use this solution ማለት። ስለዚህ ለየብቻቸው ተገነጣጥለው ከሚቀመጡ ላይክ ፕራይቬት ከሚሆኑ ምንድነው አንድ አይነት የሆኑ አይዲያ ያላቸው ምን ሆኗል ማለት ነው በአንድ አፕሊኬሽን ላይ ክላውድ ኮምፒውቲንግ ላይ ተቀምጠው ክላውድ ኮምፒውቲንግ ላይ ተቀምጠው ምን ያደርጋሉ ማለት ነው ያንን ሁሉም ኦርጋናይዜሽኖች በአንድ ላይ ምን ያደርጋሉ ያን ሰርቪስ ይጠቀማሉ ማለት ነው። እና በጣም አሪፍ ነው ይሄ ማለት ነው። ግን እዚህ ጋር አንድ ዲስአድቫንቴጅ የሚኖረው ምንድነው እዛ ላይ የኦርጋናይዜሽን ያንን ዳታ አንደኛው ምን የማድረግ ባህሪ ሊኖር ይችላል አክሰስ የሚደረግበት ባህሪ አለ ማለት ነው። ስለዚህ ይሄንን ፖይንት እዚህ ላይ እንዳረሳ ማለት ነው። ከዛ ሲቀጥል ወዴት ነው የምንሄደው? ሁለተኛው የክላውድ ኮምፒውቲንግ ሰርቪስ የምንለው ሰርቪስ ኦፍ ሞዴል ብለን የምንጠራው ቅድም ያልነው ዲፕሎይመንት ሞዴል የምንለው ነው አራት። አሁን ደግሞ ምንድነው የምንለው ክላውድ ሰርቪስ ነው። ክላውድ ሰርቪስ ላይ ስንመጣ there are three major cloud computing service ነው ያሉት ማለት ነው። የመጀመሪያው ሶፍትዌር አስ ሰርቪስ እና ፕላትፎርም ሰርቪስ ኤንድ ኢንፍራስትራክቸር ሰርቪስ አስ ብለን የምንጠራው ማለት ነው። እዚህ ጋር ሲምፕሊ ሳመሪ ልንገራችሁና ወደ እያንዳንዱ ፖይንት ይመጣሉ። የመጀመሪያው ምን ይላችኋል? SaaS የምንለው ሶፍትዌር አስ ሰርቪስ ብለን የምንጠራው ማንኛውም ዩዘር ማንኛውም ፐብሊክ ምን የሚያደርግበት ነው ኦንላይን ላይ ሆኖ ሶፍትዌርን ሳይወርድ ኮምፒውተሩ ላይ ሳይጭን ኦንላይን ላይ የሚጠቀምበት የሰርቪስ አይነት ነው ማለት ነው። ኦኬ ስለዚህ ይሄኛው እዚህ ላይ ነው ሲምፕሊ የምናገረው ሶፍትዌርን ሳይወርድ መሳይ ሳይገዛ እዛ ላይ ምን ጭኖ እዛው ላይ ገብቶ ምን የሚያደርግ የፈለገውን ሶፍትዌር ላይ ገብቶ የሚሰራው ከዛው ላይ አውርዶ የሚጠቀምበትን የሚፈጥር ነው ማለት ነው። ሁለተኛው ደግሞ አፕሊኬሽን ዲቨሎፐር ላይ ስንመጣ አፕሊኬሽን ዲቨሎፐር ወይም ፓስ ብለን ደግሞ የምንጠራው ምን ይላቸዋል? ኦፕሬቲንግ ሲስተም አፕሊኬሽን ስታክ ሰርቨር ስቶሬጅ ኔትወርክ ይላቸዋል። ስለዚህ ፕላትፎርም አስ ሰርቪስ ብለን የምንጠራው ምንድነው የሚያደርገው መሰላችሁ? ይሄ ቱልስ አለ ሶፍትዌር አለ ይሄ ላይክ ፕላትፎርም ነው ያለው ይሄ እንደ ምንድነው ማለት ነው እዚህ ውስጥ ገብተን ምንድነው የምናደርገው ማለት የፈለግነው ሶፍትዌር ምን እናደርግበት ማለት ዲቨሎፕ የምናደርግበት ነው ማለት አፕሊኬሽን አይደለም። የዛኛው ሶፍትዌር ነው የምንጠቀመው እዛ ላይ እዚህኛው ግን ፕላትፎርም ሜዳ የምንጫወትበት የተለያዩ ነገር ስራዎችን የምንሰራበት የሚፈጥሩበት ነው ማለት። ስለዚህ አፕሊኬሽን ዲቨሎፐር ላይ ስንመጣ አንድ ሶፍትዌር ዲቨሎፐር ካለ እዛ ኦንላይን ላይ ሆኖ ፒሲው ላይ ስታንዳርድ ኮምፒውተር ላይ ሶፍትዌሩን ሳይጭር ዲቨሎፐር ምኖች ማለት ነው ለምሳሌ ምን ልንወስድ እንችላለን ማለት ነው ለፓይተን የሚጫንበት የፓይተን ሶፍትዌር አለ እሱን ጭናችሁ መጫን ሳይጠበቅባችሁ ኦንላይን ላይ ሆናችሁ እዛ ላይ ሶፍትዌር ዲቨሎፕ አድርጋችሁ ቴስቲንግ አድርጋችሁ ከዛ በኋላ ፐብሊሽ አድርጋችሁ ለፐብሊክ ኦን ኢንተርኔት ተጠቅመው ያንን አክሰስ የሚያደርጉበትን የምትጠቀሙበት የምን አይነት ነው ማለት ነው ፕላትፎርም አይነት ነው። ፕላትፎርም ሰርቪስ ብሎ የሚጠራላችሁ ማን የሚሰጠን ክላውድ ኮምፒውቲንግ የሚሰጠን ሰርቪስ ማለት ነው። በጣም ደስ የሚል እንትን ነው። ከዛ ሶስተኛው ጋር ስንመጣ ሰርቪስ ሰርቨስ ስቶሬጅ ኔትወርክ ላይ ስንመጣ ኢንፍራስትራክቸር ኦፍ ኔትወርክ አርኪቴክቸር ላይ ነው። እዚህ ጋር ደግሞ ምንድነው ኤኒዌር ኤኒ ፕሌስ ሆናችሁ የክላውድ ላይ ያለን ስቶሬጅ የመጠቀም እንዳስፈላጊነቱ እንደ ኦርጋናይዜሽናችሁ እንደ ድርጅታችሁ ፐርፎርማንስ መማረግ ማለት ነው ገዝታችሁ የምትጠቀሙበት ለዛ ነው ኢንፍራስትራክቸር ሰርቪስ ብሎ የሚጠራን ማለት። ስለዚህ ሰርቨርን ገዝታችሁ ኦንላይን ላይ ምኑን ስቶሬጁን በመጠቀም መማረግ ትችላላችሁ ማለት ነው። ለካምፓኒያችሁ ለድርጅታችሁ መጠቀም ትችሉበትን ያን ስለዚህ እቺን ሲምፕሊ በዚህ መልኩ አንደርስታንዲንግ መረዳት ትችላላችሁ ማለት ነው። ኦኬ እንቀጥል።
ስለዚህ እዚህ ጋር አንድ ነገር የምላችሁ በጣም ሞር ብዙ የሚያዘው እንደዚህ ፒራሚዱን እንደምትመለከቱት ብዙም ቦታ ብዙም ነገር የያዙ ምንድነው ኢንፍራስትራክቸር ኦፍ ሰርቪስ በጣም ብዙ ነገር ይዟል። ከዛ ፕላትፎርም ኦፍ ሰርቪስ ከዛ ትንሹ ምንድነው ኢንድ ዩዘር ነው ያለው ማለት ነው። ኦኬ ሶፍትዌር አስ ሰርቪስ ላይ ስንመጣ ይላችኋል። ሳስ ብለን የምንጠራው ሶፍትዌር ዲስትሪቢዩሽን ሞዴል which application are hosted by vendor service provider made available to the customer over network or ኢንተርኔት ይላቸዋል። ምንድነው ማለት ነው? ኢንተርኔትን በመጠቀም ሶፍትዌርን ኤኒ ሶፍትዌር ብለን ዲስትሪቢዩሽን አለ። ያን ዲስትሪቢዩሽን ምን ያደርግላቸዋል ማለት ነው? እነዚህ መረጃዎችን የሶፍትዌሮችን ምን ያደርጋል? ዲስትሪቢዩሽን ይለቃል። ስለዚህ እናንተ ኤኒዌር ኤኒ ፕሌስ ሆናችሁ ኤኒዌር ሆናችሁ የትኛውም ይዝም ሳይመንትለስሊ አንድ የተጨነ ሶፍትዌር መማር ትችላላችሁ ማለት ነው። መጠቀምና መገልገል ትችላላችሁ ማለት ነው። ከዛ በተጨማሪ ይላችኋል ሳስ ብለን የምንጠራው ቢኬም an increasing prevalent delivery model as underlying technology support web service ይላችኋል። ኦኬ ስለዚህ increasing prevalent delivery model ይሰጠናል። underlying technology support web service። ስለዚህ በዌብ ሰርቪስ አማካኝ ሳፖርት አማካኝነት ምን ማድረግ ትችላላችሁ? የፈለጋችሁትን ሶፍትዌር ምን ማድረግ ትችላላችሁ ማለት የምትጠቀሙበት ሁኔታ ዘርግቶልናል። ይሄን ስንጠቀም ግን ስሩ ኢንተርኔት ነው ማለት ነው። ስሩ ኢንተርኔት this service available user anywhere any place any world ይላችኋል። ኦኬ ስለዚህ በየትኛውም ዓለም ይሄንን አክሰስ ማድረግ መጠቀም ትችላላችሁ ማለት ነው። ከዛም ኦኬ ስለዚህ ምን ይላችኋል? ትራዲሽናል ሶፍትዌር አፕሊኬሽን need to be purchased upfront and then installed onto your computer ይላችኋል። ስለዚህ ትራዲሽናል ላይ ያለው ምንድነው? ለእያንዳንዱ ለምንገዛው ሶፍትዌር ብር ከፍለን ነው። በተጨማሪ ደግሞ ስንጭን ደግሞ ኮምፒውተራችሁ ላይ ስቶሬጅ ባይኖራችሁ ራሱ መጫን አትችሉ። ስለዚህ የነዚህን ሁላ ኮስት ምን ያደርግልን ማለት እየቀነሰልን ነው ማለት። ስለዚህ ትራዲሽናል ላይ ያለው ይሄ ነው። ለምሳሌ የሚላችሁ ከዛም ይላችኋል ሳስ ዩዝድ አዘር ዛን ይላችሁና ሳብስክራይብ ኢት usually monthly yearly using of the internet ይላችኋል። you see ስለዚህ እንደዛ ሶፍትዌር ሳገዙ ፐርቼስ ሳጭኑ ምን ማድረግ ትችላላችሁ? ሳብስክራይብ አድርጋችሁ ምንድነው ማለት ነው መንዝሊ ወይንም yearly weekly ምን ማድረግ ትችላላችሁ ማለት ነው ፔመንቱን ትከፍላላችሁ። አለቀ በቃ። ስለዚህ በቀላሉ መጠቀም ትችላላችሁ። ከዛም ይላችኋል SaaS is compatible with all internet enabled device። በጣም የሚገርመው ጠቀሜታው ደግሞ ይሄን ዝጋ ነው ያለው። ሶፍትዌር አስ ሰርቪስ ላይ ስንመጣ የምታወርዱትና የምጭኑት የሶፍትዌር ከየትኛውም ዲቫይስ ጋር ምን ያለ ነው ኮምፓቲብል ነው። ስለዚህ ከኦፕሬቲንግ ሲስተማችሁ ከየትኛው ኦፕሬቲንግ ሲስተም ላይ ምን በጭኑ ኮምፓቲብል ነው። በዊንዶው ቢበሉ በፈለጋችሁት ለምሳሌ ማክ ኦፕሬቲንግ ሲስተም ብትጠቀሙ በየትኛውም ላይ ኮምፓቲብል ነው። ስለዚህ አያስጨንቃችሁም ማለት ነው። ስጭነው ላይ አይቀበለኝም፣ ስጭነው ይቀበለኛል። ስለዚህ ዊንዶው 32 ቢት እና 64 ይባላል አፕሊኬሽኖች ስንጭን ስለዚህ በ32 ቢት ፎርማት የሆነ 64 አይቀበልም። ስለዚህ 64 የሆነ ሶፍትዌር ብቻ ካለ ምን ልታደርጉ ነው ማለት ነው? ላትጠቀሙ ነው ማለት። ስለዚህ እነዚህን ሁሉ ኦፖርቹኒቲ ያመቻችልን ማለት ነው ሶፍትዌር አስ ሰርቪስ ነው ማለት ነው። ከዛም ይላችኋል ሜኒ ኢምፖርታንት ታስክስ አካውንታንት ሴልስ ኤንድ ኢንቮይስ ፕላኒንግ ካን ቢ ፐርፎርም ዩዚንግ ሳስ ይላችኋል። ስለዚህ ምንድነው ሶፍትዌር አስ ሰርቪስን በመጠቀም አካውንታንቶች ሴሊንግ ኢንቮይስ ፕላኒንግ የተለያዩ ነገሮችን ታስኮችን በዚህ ይጠቀማሉ ማለት። ስለዚህ ሶፍትዌር አስ ሰርቪስን አቅራቢዎች ወይ ቬንደሮች የምንላቸው እነዚህ ከብዙ በጥቂቶች ናቸው። ሁሉም አይደሉም፣ ከብዙ በጥቂቶች እዚህ ላይ ተቀምጠዋል። ጉግል ወርክ ስፔስ አለ፣ ድሮፕቦክስ፣ ማይክሮሶፍት ኦፊስ 365፣ ስላክ፣ ሲስኮ እነዚህ ሁላ ምን ውስጥ እነዚህ ብቻ አይደሉም ሌሎችም ማለት። ስለዚህ ሶፍትዌር አስ ሰርቪስ የሚሰጡን እነዚህ ናቸው ማለት ነው። ስለዚህ ይሄው ማይክሮሶፍት 365ን ኦንላይን ላይ ገብታችሁ መጠቀም የፈለጋችሁትን አፕሊኬሽን ወርድ፣ ኤክሴል፣ ፓወርፖይንት እና አውትሉክን መጠቀም የፈለጋችሁን አክሰስ ማድረግ ትችላላችሁ ማለት ነው። ከዛ ወደ ሁለተኛ ፖይንት ልምጣ። ሁለተኛው ላይ ስንመጣ ፕላትፎርም ኦፍ ሰርቪስ ነው። ፕላትፎርም ኦፍ ሰርቪስ ማለት ምንድነው? አይቱ ሶፍትዌሮች አሉ ምን እናደርግ ዲቨሎፕ የምናደርግባቸው ኤዲቲንግ የምናደርግባቸው ብዙ ሶፍትዌሮች አሉ። እነዛን ምን በማድረግ ማለት ነው እነዛን በመጠቀም ኦንላይን ላይ የፈለጋችሁትን ስራ በመስራት ኦንላይን ላይ ፐብሊሽ የምታደርጉበትን ወይ አመቻችለው ደግሞ ፕላትፎርም ሰርቪስ ነው ማለት ነው። እስኪ እንምጣ ምን ይላችኋል ዲፊኒሽን ላይ ፕሮቫይድ ፕላትፎርም ኤንቫይሮንመንት ቱ አሎው ዲቨሎፐር ቢውልድ ዋት አፕሊኬሽን ኤንድ ሰርቪስ አፕሊኬሽን ሶፍትዌሮችን ዲቨሎፕ ያደርጋሉ። እንደገና በተጨማሪ አፕሎድ ምን ያደርጋሉ ማለት ነው ሰርቪስን የሚሰጡበት ሁኔታ አለ። ምን በማድረግ ፐብሊሽ በማድረግ ማለት ነው።
This service is hosted in cloud and accessed by the users via internet. Using internet በመጠቀም ይሄን ያደርጋሉ። ከዛም ይላችኋል to understand this example ይላችኋል compare to with painting a picture where you are provided with painting color አለ different painting brush አለ paper አለው የሚለያይ አለ by your school teachers you just have to draw beautiful picture using these tools አያችኋል። ስለዚህ እነዚህ ቱልሶች በመጠቀም ማድረግ ትችላላችሁ ማለት ነው። የፈለጋችሁን ፒክቸሮች ስላችሁ ደግሞ ወረቀቱ ይለያል፣ የፔንቲንግ ብረሾቹ ይለያያሉ፣ ከለሮች ይለያዩ። እነዛን በመጠቀም የፈለጋችሁን ስራ መስራት ትችላላችሁ። ሲሚላርሊ ይላችኋል ፕሮቫይድ ፕላትፎርም ሰፖርት አፕሊኬሽን ዲቨሎፕመንት አያችኋል። ስለዚህ የተለያዩ ሶፍትዌሮችን ዲቨሎፕ እንድታደርጉ ምን አሁን አዘጋጅቶላችኋል ማለት ነው። ከዛ የሚላችኋል ኢትስ ኢንክሉድ ሶፍትዌር ሰፖርት ኤንድ ማኔጂንግ ሰርቪስ ስቶሬጅ ኔትወርክ ዲፕሎይ ቴስቲንግ ሆስቲንግ ኤንድ ሜንቴኒንግ አፕሊኬሽን ይላችኋል። ኦኬ ስለዚህ አፕሊኬሽኑ እየሰራችሁትን አፕሊኬሽን ፕሮግራም ማድረግ ትችላላችሁ ማለት ነው። ቴስቲንግ ታደርጋላችሁ። ከዛ ትክክል ከሆነ ደግሞ ምን ታደርጋላችሁ? ዲፕሎይ አድርጋችሁ ስሩ ኢንተርኔት ፐብሊኩ ህዝቡ እንዲጠቀምበት የምታደርጉበት ኦፕሽን አለ። ስለዚህ ላይክ ሶፍትዌር ሰርቪስ ላይ አቅራቢዎች ቬንደሮች እንዳሉ ሁሉ ከነዛ ውስጥም ከብዙ በጥቂቶቹ እነዚህ ታዋቂ አቅራቢዎች ናቸው። ዊንዶውስ አዙር፣ ሲሪኩ፣ ፎርስኮም፣ ጉግል አፕ ኢንጂን፣ እነዛ አፓቼን ብለን የምንጠራቸው ኦፕንሺፍት ሜኒ ሞር። ስለዚህ እነዚህ ብቻ አይደሉ ሌሎችም አሉ ማለት ነው። ስለዚህ እዚህ ላይ ዊንዶውስ አዙር የሚለው ኤግዛምፕል ተቀምጦላችኋል ማለት ነው። የመጨረሻው ኢንፍራስትራክቸር ኦፍ ሰርቪስ ነው። ኢንፍራስትራክቸር ኦፍ ሰርቪስ አገልግሎቱ ምንድነው? ክላውድ ላይ ያለን ዳታቤዝን ምን ማድረግ ማለት ነው። ኮምፒውተሩን ሳገዙ ሂውጅ ኮስት ሳታወጡ ምን ማድረግ ትችላላችሁ ማለት ነው። የምትጠቀሙበትን ሰርቪስ ያዘጋጀል ለሚላችኋል። IaaS is one of the fundamental service of model cloud computing alongside PaaS ከምን ጋር ፕላትፎርም ሰርቪስ ጋር አብሮ ጎን ለጎን ምን የሚያደርጉ የሚሰሩ ናቸው። it is provide access to computing resource virtual environment. it is a cloud on the internet ኢንተርኔት በመጠቀም ታደርጋላችሁ ማለት ነው። ሪሶርስን ኮምፒውት ታደርጋላችሁ። ተወስደ ሪሶርስን ቨርቹዋል ላይ ያለን ዳታቤዝ ሰርቨር መጠቀም ትችላላችሁ። ከዛ የሚላችኋል IaaS is complete package for computing. ኦኬ ስለዚህ ምንድነው ሁሉንም አክቲቪቲ እንድትካነውኑ የሚያደርጋችሁ ማለት ነው ኢንፍራስትራክቸሩ ነው ሰርቨሩ ማለት ዳታ መረጃው ቋቱ የሚቀመጥበት። ከዛ የሚላችኋል for small scale business that are looking for cutting cost of infrastructure of IaaS one of the solution ከዚህ በፊት ያየነው ቀደም ሁለቱ ሶሉሽን ያለው ምንድነው? ይሄ አገልግሎቱ አንድ ካምፓኒ ዌብሳይት ክሬት ካደረገ ያ ዌብሳይት እንዲተዋወቅለትና መረጃ ቢዝነስ መክፈት ቢፈልግ ምንድነው ሰርቨሩ ያስፈልጋል። ሰርቨሩ ብቻ አይደለም ያንን ማኔጅ ሴኩሪቲውን የሚጠብቅለት ምን ኤክስፐርት ያስፈልጋል። ከዛ ምን ያደርጋል? ኮምፒውተር ወይ ሰርቨሩ በሚበላሽበት ጊዜ ያ ሜንቴን የሚያደርግለት ሰው ያስፈልጋል። ይሄ ሁሉ ኮስት አለበት ማለት ነው። ስለዚህ ይሄን ኮስት የሚቀንስለት ምንድነው? ኢንፍራስትራክቸር ሰርቪስ ይሄን አቀሎ በቀላል ከት ኮስት ምን ያደርጋል? በቀላል ኮስት በትንሽ ዋጋ የፈለጋችሁን ቢዝነስ ራን እንድታደርጉ ያጋብዛችኋል ማለት ነው። ሪሌትድ ቱ ዚስ ቬንደሮች አቅራቢዎች አሉ። ፋሚሊያር እነዚህ ብቻ አይደሉ። እነማን አሉ? አማዞን ዌብ ሰርቨርስ፣ ሲስኮ ሜት ማፒንግ፣ ማይክሮሶፍት አዙር፣ ጉግል ኮምፒውት ኢንጂን የሚባሉት እነዚህ ሳም ዲሊቨሪ ኦፍ ማናቸው ኢንፍራስትራክቸር ኦፍ ሰርቪስ ናቸው። እነዚህ ሰርቪስ የሚሰጡ ማለት ነው። ከዛ እዚህ ጋር ኤግዛምፕሉ እዚህ ጋር ተቀምጦላችኋል። ለዛሬው ይበቃናል። ብቻ በፓርት 3 እንገናኛለን። አላችሁ በሰላም ሁኑልኝ። ቻውና ባይ ባይ። ኦኬ የዛሬ ቆይታችን እንግዲህ ይሄንን ይመስል ነበር። ጥሩ ቆይታ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ኔክስት ታይም በፓርት 3 እንገናኛለን። ታዲያ ይሄን ቪዲዮ ላይክ፣ ሰብስክራይብ፣ ሼር ያደርጋችሁ ለሰዎቻችሁ ለአጋሮቻችሁ እንድታደርሱ ለምንላችሁ እናስተላልፋለን። እስከዛው ባላችሁበት ሰላም ሁኑልኝ። ከመዚህ ባንኩ ታዩላችሁ። ቻውና ባይ ባይ።